በያላችሁበት ሰላም ለእናንተ ይሁን ውድ አሃዱ ቤተሰቦቼ በዛሬው ደስሳዬ በአለም አቀፍ ደረጃ ከባድ የትምህርት አይነቶች የተባሉ የትምህርት ዘርፎችን ላስቃኛችሁ ወደድኩኝ አብራችሁን ቆዩ የሰው ልጅ ከተፈጠረበት ጊዜ ጀምሮ በጊዜ ሂደት እያገኘ በመጣው ዕውቀትና ጥበብ ዓለምን ሲቀይር ኖሯል። ትምህርት ለሰው ልጆች ምንም እንኳን ሶስቱ መሰረታዊ ፍላጎቶች ውስጥ ባይገባም ከነሱ በማይተናነስ መልኩ ትምህርት ወይም ደግሞ ዕውቀት አስፈላጊ ነው። ይህን የድግግሞሽ ዓለም ትርጉም እንዲኖረው ለማድረግ የሚችለው አንድና አንድ በዕውቀት የተገነባ ማህበረሰብ ብቻ ነው። የሰው ልጅ እዚህ ምድር ላይ እድሜውን ሙሉ ቢማር ራሱን ያጎለብታል ያበስላል። እንደዛም ሆኖ ግን ዕውቀት ተሰብስቦ አያልቅም። አንድ ትምህርት ቤት ብሎም አንድ የመማሪያ ክፍል ሀገር የሚታደጉ የሚያለሙ ትውልድን ያፈራል ያዘጋጃል። ምንም እንኳን እንዳጠቃቀሙ ቢሆንም አሁን ላይ በተለይ በሀገራችን ወላጆች ለልጆቻቸው የተሻለ ትምህርት የሚያገኙበት ትምህርት ቤት ሲያስገቡ እንመለከታለን። ይህ ታዲያ ነገ የተሻለ ሰው ተፈጥሮ ለማየት ነው። ታዲያ በአለም ደረጃ ካሉ የትምህርት አይነቶች የተመረጡ ከባድ የተባሉ ዘርፎች አሉ። እነሱን ማናቸው? ተከተሉኝ። ኢንጂነሪንግ በአለም ላይ እጅጉን ከባድ የሚባል የትምህርት ዘርፍ ሲሆን ማንኛውም የትምህርት ዘርፍ ላይ ካለው የበዛ የሂሳብና የፊዚክስ ይዘት ማካተቱ ከከባዶች ጎራ ያስመድበዋል። ይህ ዘርፍ በውስጡ የያዛቸው የኤሌክትሪካል፣ የኬሚካልና የኤሮስፔስ ኢንጂነሪንግ በጣም ኑ የከበዱ እንደሆኑ መረጃው ያሳያል። ሌላኛው ከባድ ከሚባሉት የትምህርት አይነቶች ዋናው ህክምና ሲሆን ለዚህም ደግሞ ምክንያቱ ትምህርቱ ለአምስት አመት መሰጠቱና ያንን ለማጎልበት ደግሞ ሌላ ተጨማሪ 3 አመት ማስፈለጉም ነው። ይህ የትምህርት ዘርፍ ጤና ነክ እንደመሆኑ አዲስ ከሚወጡ መረጃዎች ጋርም ራስን ብቁ ማድረግ አስፈላጊ ነው። ሌላው በአለም ደረጃ በከባድነቱ የሚነሳው የትምህርት ዘርፍ ፋርማሲ ሲሆን ይህም ወደፊት በስራው ዓለም ከሚኖር ማንኛውም የሆነ የመድኃኒት አይነት እንዴት መወሰድ እንዳለበት የሚያሳውቅ እንደመሆኑ በውስጡ ኬሚስትሪ፣ ሂሳብና ሌሎችም ስሌቶችን የያዘ ነው። ቻርተርድ አካውንቲንግ ይህ በጣም ሙሉ በአለም ደረጃ የሚወሰድ የትምህርት ዘርፍ ከከባዶች ጎራ እንዲመዘዝ የሚያደርገው በውስጡ ቢዝነስ ታክስ እና ኦዲት የተባሉት የስሌት አይነቶች ጥቂቶቹ ሲሆኑ እነዚህም በመያዙ ከከባዶች ተርታ እንዲፈረጅ አድርጎታል። ከነዚህ ጎን ለጎን በፋይናንስ ደረጃ ሊከሰቱ የሚችሉ ችግሮችን በቅድሚያ ለመቆጣጠርና ከደረሱም በኋላ መውጫቸውን በማሳየት የሚያግዝ የትምህርት አይነት ነው። አርክቴክቸር ይህ ከኢንጂነሪንግ ጋር ቅርበት ያለው የትምህርት ዘርፍ የካልኩሌሽንና የቴክኒካል ኢንጂነሪንግ ውጤት ነው። ትምህርቱ 5 አመታትን የሚወስድ ሲሆን ዲዛይንን፣ የመገንባት ቴክኖሎጂንና ታሪክንም ያካትታል። ብዙ ጊዜ ሰዎች ለዚህ የትምህርት ዘርፍ የመሳል ብቻ አድርገው ቢያስቡትም ከዛ በላይ ግን ትልልቅ የሆኑ ፕሮጀክቶችን ነፍስ ዘርተውና ቆመው እንድናይ የሚያደርግ የትምህርት አይነት ነው። ተመልካቾቼ አሁንም ከባድ የሚባሉትን የትምህርት አይነቶች መቃኘታችንን እንደቀጠልን ነው። ታዲያ ሌላው በአለም ደረጃ ከከባዶች ተርታ የተመደበው የትምህርት ዘርፍ ስታስቲክስ ሲሆን በዚህ መረጃ ወርቅ በሆነበት ዘመን አብዛኞቹ የቢዝነሳቸውን ህይወት ለማስቀጠል አለፍ ብሎም በአቋም ደረጃ ምን ላይ እንዳሉ ለመረዳት የቁጥር መረጃን ሲጠቀሙ መመልከት የተለመደ ሆኗል። ታዲያ ይህ ዘርፍ ከመልከታ በመነሳት ከብዙ ሁነቶች ነገሮችን በመገምገም ማጠቃለያ የሚሰጥ ሲሆን በጣም ሙሉ የረቀቀ የሚያስተውልና ትምርቱን ብትናድርጎ የተረዳ ሰው መሆን ሌላው ትምርቱ የሚፈልገው ማንነት ነው። ህግ ይህ የሁሉም ነገሮች መስመር አስያዥና ፍትህ አሰጪ የሆነ የትምርት አይነት ሲሆን ትምርቱ ማንበብና ማንበብን የሚፈልግ ዘርፍ ነው። ይህ ዘርፍ ያሉ ህጎችን፣ የህግ ታሪኮችን፣ መሰረታዊ መመሪያዎችን እንዲሁም እጅጉን ውስብስብ የሆኑ የወንጀል ታሪኮችን ለተማሪዎች በመስጠት ብቁ እንዲሆኑ ያደርጋል። ፊሎሶፊ ይህ ስለ ተፈጥሮ፣ ስለ ሃይማኖት ሲልም ስለ ሰው ልጆች የሚያጠና የትምህርት ዘርፍ ሲሆን ውስብስብ መረጃዎችን የመረዳት ችሎታን ከሚሹ የትምህርት አይነቶችም አንዱ ነው። ተመልካቾቼ ቀጥለናል። የመጨረሻዎቹን 2 ከባድ የትምህርት ዘርፎች ላስቃኛችሁ። ነርሲንግ ታማሚ ከሚያክመው ዶክተር ባልተናነሰ የሚንከባከቡት ነርሶች ለመዳኑ አስተዋጽኦ አላቸው። ታዲያ በዚህ ዘርፍ ብቁ ለመሆን ህመምተኛን የመንከባከብ ልምድ እንዲያገኙ የሚያደርግ ዘርፍ ሲሆን ትምርቱ የተግባር ልምምዶች ላይ ትኩረት ያደረገ ከባድ የተባለ የትምርት ዘርፍ ነው። በዛሬው የዳሰሳዬ መጨረሻ የምንቃኘው ከባዱ የትምርት ዘርፍ ባዮኬሚስትሪ ሲሆን ይህም በኬሚካሎች ዙሪያ ትኩረት ያደረገ የትምርት ዘርፍ ነው። ቤተሰቦቼ ከላይ በአለም አቀፍ ደረጃ ከበድ የሚሉ የትምርት አይነቶችን ቃኘን። ከባድ ማለት የማይቻል የማይሆን ሳይሆን
ጥረትን መስጠትንና መበርታትን የሚጠይቅ ማለት ነው። በዚህ ምድር ላይ ምንም የማይቻልና የማይሆን ነገር የለም። እንዳይቻል ያደረጉትን ሁኔታዎችን ለመቀየርና ለውጥ ለማምጣት ግን በእውቀት የተሳለ አእምሮ አስፈላጊ ነው። ከማንኛውም የልማትና የግንባታ ስራዎች የበለጠ የሰው ልጅ አእምሮ ላይ መስራት ተገቢ ነው። ምክንያቱም የተሰራ አእምሮ ያልተገነባውን ሲገነባ፣ ያልተሰራ አእምሮ ግን የተሰራውንም ሲያፈርስ እየተመለከትን ነውና። ሰላም።